እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ የጎመን በስጋ በዶሮ ስጋ በጣም የሚጣፍጥ በጣም ተወዱታላችሁ። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እሺ አሁን የምጠቀመውን አሳያችኋለሁ። እዚህ ጋር ሽንኩርቶች አዘጋጅቻለሁ። 3 ራስ አነስ ያሉ ናቸው። 3 ራስ ሽንኩርት አለኝ። እዚህ ጋር ፍሬሽ ነጭ ሽንኩርት የተፈጨ አለኝ 1 የሾርባ ማንኪያ የሚሆን። እዚህ ጋር ቅመሞች የምታዋቸው 1 የሾርባ ማንኪያ በርበሬ፣ 1 የሻይ ማንኪያ ኮረሪማ፣ ግማሽ የሻይ ማንኪያ ቁንዶ በርበሬና 1 የሻይ ማንኪያ ጨው አዘጋጅቻለሁ። እዚህ ጋር የዶሮ ስጋ ዘፍዝፌ አጥቤ በደንብ ታፋ እግር ቀላቅዬ፣ እኛ ጣሙን የምንወደው ታፋና እግር ስለሆነ ነው። ሁሉ ጊዜ ነው እሱ ነው የምሰራው። እና የተከተፈ ታፋም አለው። ልክ ስጋ ጎመን በስጋ ስንሰራ አጥንትና የተከተፈ ስጋ እንደምናደርግበት ማለት ነው። ዘይትም አለኝ ማለት ነው። እና በስጋ ነው ብዙ ጊዜ ያው የሚሰራው። ባህላችን የምንሰራውም በስጋ ነው፣ ግን በዶሮም እኛ እንደልባችን እዚህ ሀገር ርካሽ ነው ዶሮ በአይነት ሞልቷል። ስለዚህ በዶሮ ቶሎ ይበስላል እና በዶሮም ሞክራችሁ ከማታውቁ ከሆነ ሞክሩት፣ በጣም ቆንጆ ነው። አሁን መስራት እንጀምራለን ማለት ነው። ሽንኩርቴን በመክተፍ እጀምራለሁ። እዚህ ጋር በእጄ ያስኩት በእጄ ይዤው ረሳሁት ጎመኑን። ይሄንን ጎመን ነው የምጠቀመው። ተቀንጥሶ የሚሸጥ ነው። ቆንጆ ነው እንደ ሀገራችን ነገር። አጥቤ ደግሞ አሳያችኋለሁ። ሽንኩርቴን እንደዚህ ነው የከተፍኩት። ማድቀቅ ለጎመን እኔ እንደዚህ ከተፍ ደስ ይለኛል። ድስቷን ትንሽ ጋል አድርጌያታለሁ። ትንሽ ምንም የለውም። መጀመሪያ በራሱ ትንሽ ለስለስ አድርገውና በራሱ ውሃ ትንሽ ዘይት ጨምራለሁ ማለት ነው። ከዚህ በፊት የዶሮ ቅቅልን ሰርቻለሁ። ያላያችሁ ሄዳችሁት፣ በጣም ነው የሚጣፍጠው። ዶሮን እኔ ለብዙ ነገር ነው የምጠቀመው። ወጥ ነው አይደልኛ የለመድነው ዶሮ ወጥ ነው፣ ግን በውጭ የምንኖር ሰዎች በጣም እንደ ልብ ይገኛል። ስለዚህ ለጤና ከከብት ስጋ ዶሮ የሚሻል ይመስለኛል ለጤና ራሱ። እና መልመዱ ጥሩ ነው ብዙ ነገር ላይ መጨመር። እሺ ትንሽ እንደዚህ ለስለስ ካለ በውሃው በራሱ እንፋሎት ነጭ ሽንኩርቴን ጨምራታለሁ። አሁን እዚሁ ጋር ደግሞ ዘይት ሳላበዛ በዛችሁ ዕቃ 2 የሾርባ ማንኪያ ጨመርኩ። ዶሮ ቶሎ ነው የሚበስለው። ብዙም አልቆየ 2 ደቂቃ ምናምን ያበሰልኩት። ስጋው ጋር አብሮ ቢበስል ደግሞ ይሻላል። ያው በደንብ አድርጌ አዘጋጅቼ አጥቤ አንጠፍጥፌዋለሁ። ዶሮኔ በጣም ነው ስቡን ማውጣው። ስብ ልጥቅጥቅ ነው የማደርገው። ብልሽት እስኪል ድረስ ነው ማጥበውና ማጸዳው። ስቡን አልወደውም። ስብ የዶሮ ስብ አይበላም። ይሄ ደግሞ የከተፍኩት ነው የታፋው ነገር። ትንሽ ጠበስ አደረገውና ጎመኑን ደግሞ ጨምረን እናበስለዋለን። ለምን የዶሮ ስጋ
ቶሎ ነው የሚበስለው አንተ ያስቸግር ይሄንን ትንሽ ልጥበሰው ትንሽ ኃይሉን ጨመር አድርጌ ብዙ ውሃ እንዳይወጣ ክፍቱን አድርጌ ጠብሰዋለሁ እንደምታዩት በጣም ቆንጆ ጎመን ነው እንጨቱም አለ ይሄንን እኔ እንዳለ ነው ማስገባው ከሽ ሲል በመሃል ደስ ይለኛል በጣምም ጥቅም አለው መጣል የለብንም በአንድ ጊዜ ስለማይበቃኝ ሁለት ጊዜ ያጠብኩኝ እንደዚህ ያንጠፈጠፍኩ እጨምራለሁ ማለት ነው በደንብ ባርጌ ነው የጠበስኩት ብራውን ሁሉ ያጣን ነው ተሰራ ካሁን ጎመን እንጂ የሟሟ ሁለት ጊዜ ነው የምጨምረው ማለት ነው ነው ጎመን ነገር ቢበዛም ሙሽሽ ስለሚል ጎመን በስጋ ሲሆን ያው ጎመኑ በዛ ስጋው አነስ ነው አይደል ማለት ያለበት እንደዛ ነው ያረኩት ስጋውን አነስ ያረኩት ለዛ ነው እሺ ሁለተኛውንም ቀስ እያልኩኝ ከላይ እየጨመርኩት እንደዚህ አሁን ጨዌን ግማሹን ትንሽ ከላው ላይ ጨምርበታለሁ እንዲያባስልልኝ ይሄ የላይኛውን እንደዚህ ወደ ውስጥ ስትገፉት የላይኛው ወደ ውስጥ ይገባል አሁን በቅርብ የጨመርነው ወደ ውስጥ ይገባል ከስር መጀመሪያ የጨመርነው ወደ ላይ ይመጣል አሁን ከዛ በኋላ እኩል ይበስላሉ ማለት ነው አሁን ደግሞ እዚህ ጋር ሩብ ቁንዶ በርበሬ ሚጥሚጣ አንድ የሾርባ ማንኪያ ሚጥሚጣና ኮረሪማ አንድ ማንኪያ አለኝ ጨው ከዚህ በኋላ መጨረሻ ላይ ነው ቀምሼ የምጨምረው ቅድም ትንሽ ለማባሰያ ጨምርኩታለኝ ሚጥሚጣ ከበርበሬ ሚጥሚጣው ይሻላል እኔ የምወደው እንደዛ ነው የሚጥሚጣ እኔ ያለኝ ሚጥሚጣ በተለይ ቆንጆ ሚጥሚጣ ካላችሁ በጣም ቅመም በደንብ ያለው ቆንጆ ቤት ውስጥ የተዘጋጀ ቤት ውስጥ ስላችሁ እዚህ አይደለም ኢትዮጵያ አዘጋጅቻ ያመጣው በጣም ቆንጆ ሚጥሚጣ አለኝ ቅመም ማለት ነው ሱራፍ ያጣፍጥልናል ከለሩን ያሳምርልናል የዶሮ ከለር ራሱ ነጭ ሆኖ ከሚታይ ትንሽ ሚጥሚጣ ሲኖረው ያምራል ጣሙን በጣም ይጣፍጣል
ትንሽ ስቀምሰው ትንሽ ማብሰል ፈለኩኝ ውሃውን ደግሞ ምጥጥ አደረገ ስለዚህ ትንሽ እንዳይባስልልኝ ትንሽ ውሃ ጨምሬ ክድን አደርገዋለሁ እሺ ጨው ቅድም ያስቀረኋት ከአንድ የሻይ ማንኪያ ላይ ያለሽ ቀምሼዋለሁ ትንሽ ይቀረዋል ከበዛበት ጎመን በጣም ከባድ ነው ለመብላት ሚጥሚጣው ራሱ ጨው ስላለው ነው ቶሎ የበቃው እና ይበቃዋል በጣም ሙትት ሲል የምትወዱ ከሆነ ማብሰል ያው የኛው ውሃውን ምጥጥ ያረገ ነው ይበቃዋል ስጋዬም እንዳይፈርስ አይችልም ዶሮ ባንዴ ነው የበሰለው እና በጣም ጎመኑ ሙትት ሲል እኔ አልወድም ትንሽ በቃ ብስል ብሎ ትንሽ ከሽከሽ ሲል ደስ ይለኛል በስማ ሚጥሚጣው ኮረሪማው አንድ ላይ እንዴት እንደሚጣፍጥ ደግሞ እናቀርበዋለን ማለት ነው እሺ ያው ስናወጣው ይሄንን ይመስላል እኔ አስተውላችሁ ከሆነ ቅቤ አልጨመርኩም ከፈለጋችሁ ቅቤ መጨመር ትችላላችሁ ይሄንን ጣም እኔ ወድጄዋለሁኝ ትኩሱን ነው መበላት ያለበት ጎመን ትኩሱን ኢትዮጵያ እንደውም አንዳንድ ሆቴል በሸክላ ጥብስ በሚቀርብበት እሳት ከስር አድርገው ከሰል ያቀርባሉ ትኩሱን መበላት ነው ያለበት እንዲጣፍጥ ያው በጣም ቆንጆ ነው ሞክሩት በጣም ነው የሚጣፍጠው ሚጥሚጣው ኮረሪማው በጣም ነው የሚያጣፍጠው ሰርታችሁ ደግሞ ሞክሩት የዛሬው ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ ቻው